ጤና ይስጥልን የተከበራችሁ የአሜሪካ ድምጽ የFacebook Live ተከታታዮች እንደዚሁም አድማጮቻችንና ተመልካቾቻችን ሁሉ አሁን የምገኘው ዋሽንግተን ዲሲ የኢትዮጵያ ኤምባሲ የስብሰባ አዳራሽ ውስጥ ነው። ከጥቂት ደቂቃዎች በኋላ የዶክተር አብይ አህመድን የጠቅላይ ሚኒስትሩን ወደ ዩናይትድ ስቴትስ የሚያደርጉትን ጉዞ አስመልክቶ አዘጋጁ ያቀባበል አዘጋጁ ግብረኃይል ጋዜጣዊ መግለጫ ይሰጣል። እንዲሁም ጋዜጠኞች ብቻ ሳይሆኑ የተለያዩ ይሄንን አቀባበልና መስተንግዶ የሚያዘጋጁ ከተለያዩ የህብረተሰብ ክፍሎች የተወከሉ የግብረኃይል አባላት ጭምር ናቸው እዚህ ውስጥ ያሉት። በርከት ያሉ የመገናኛ ብዙሃን ሰዎችም እንደዚሁ ይገኛሉ። እንግዲህ የኢትዮጵያ አምባሳደር በዩናይትድ ስቴትስ አምባሳደር ካሳ ተክለ ብርሃንን ጨምሮ ሌሎችም የአብይ ግብረኃይሉ አባላት ናቸው ጋዜጣዊ መግለጫውን የሚሰጡን። ቀደም ሲል እንዳልኩት ከጥቂት ደቂቃዎች በኋላ ይጀምራል። መቼ እንደሚገቡ ጠቅላይ ሚኒስትሩ ምን አይነት ክንዋኔዎችን እንደሚያደርጉ ከማን ጋር እንደሚገናኙና እንደሚነጋገሩ ዩናይትድ ስቴትስ በሚቆዩበት ጊዜ ወዴት አካባቢዎች እንደሚንቀሳቀሱ ከዋሽንግተን ዲሲ ውጪ የመሳሰሉና ሌሎችንም ጉዳዮች አስመልክቶ ማብራሪያና ገለጻ ይሰጣሉ። አብራችሁን ቆዩ። ሶሎሞን አባተ ነኝ አብራያችሁ ያለሁት አሜሪካ ድምጽ። ጤና ይስጥልኝ። እስከ ስብሰባው ድረስ እስከ ጋዜጣዊ መግለጫው ፍጻሜ ድረስ Facebook Live ላይ አብረናችሁን ቆያለን። የዚህ የጠቅላይ ሚኒስትር አብይ አህመድ ያሁኑ የዩናይትድ ስቴትስ ጉባኤ ግንቡን እናፈርሳለን ድልድዩን እንገነባለን በሚል መሪ ቃል ስር ነው የሚካሄደው። የግብረኃይሉ አባላት ለጊዜው ቦታቸውን አልያዙም። ቦታቸውን እንደያዙ ወደ መግለጫቸው ይገባሉ። ለማንኛውም ግን እንደምትመለከቱት በአዳራሽ ውስጥ መገኘት ካለበት ሰው ብዙ እየተገኘ ነው።